بسم الله الرحمن الرحيم. قاسمين. تلك آيات الكتاب المبين. نتلو عليك من نبأ موسى وفرعون بالحق لقوم يؤمنون. إن فرعون علا في الأرض وجعل أهلها شيعا يستضعف طائفة منهم يذبح أبناءهم ويستحيي نساءهم إنه كان من المفسدين. ونريد أن نمن على الذين استضعفوا في الأرض ونجعلهم أئمة ونجعلهم الوارثين. ونمثل لهم في الأرض ونري فرعون وهامان وجنودهما منهم ما كانوا يحذرون. بسم الله الرحمن الرحيم. سورة القصص በመካ የወረደች ምዕራፍ ስትሆን 88 አንቀጾችን ያካተተች ናት። እንደ ሌሎችም የመካ ምዕራፎች ሁሉ በእምነት ጉዳይ ላይ ሰፊ ትኩረት ሰጥታ በተለይም ስለ ተውሂድ፣ ስለ መልእክተኝነት ጽንሰ ሐሳብና ስለ ሙቶ መነሳት ታስተምራለች። አጠቃላይ ይዘቷ ከሱረቱ ነምልና ሱረቱ ሹዓራ ጋራ ብዙ አይለይም። የወረደችበት አጋጣሚም በመካ በነበሩበትና ከሙሽሪኮች በኩል የተለያዩ ችግሮች በሙእሚኖች ላይ ይወርዱ በነበረበት ዘመን ስለሆነ ማለት ነው። ዋነኛ የዚህ ምዕራፍ ትኩረት ሐቅና ባጢል መካከል ያለን ትግል አቅጣጫ ማሳየት፣ ታዛዥነትና አማኝነት፣ በአንጻሩ ደግሞ አመጠኝነትና እንቢተኝነት ምን እንደሚመስሉ ለሰይጣን ሰራዊቶችና በአላህ ሙእሚኖች መካከል የነበረውን ረጅም የአንቢያዎች ታሪክ ትግል ታሳየናለች። በምሳሌነት ሁለት ታሪኮችን እናገኛለን። ሁለት የሙጅሪሞችን ታሪክ ማለት ነው። አንደኛው በስልጣኑ ድንበር ያለፈና ንጉስ ነኝ ከማለት አልፎ አምላክ ነኝ ያለን የፊርዓውንን ታሪክ እናይበት። ፊርዓውን ወንዶቻቸውን የበኒ እስራኤልን ጻናት ተፈጸፈ፣ ሴቶቻቸውን ተወ፣ ተጫወተባቸው፣ አዋረዳቸው። ሰዎችን ለሁለት ከፍሎ يستضعف طائفة منهم يذبح أبناءهم ويستحيي نساءهم እንደሚለው ግማሹን ጨቁኖ እንደፈለገ ያረደ የተፈጸፈ፣ ሌሎችን ደግሞ ከፍ አድርጓቸው የሱ ጎሳዎችና ዘሮች የነበሩትን የፈለጋቸውን ግደሉ ብሎ የነበረው። ከዛም አልፎ ተርፎ ما علمت لكم من إله غيري ከኔ በስተቀር ለእናንተ አምላክ አላውቅላችሁም፣ ለኔ አምላክነት ማስረጃ የናይል ተፋሰስ ነው፣ በስራችን እየፈሰሰ ነው። የጅላጅል وهذه الانهار تجري من تحتي لا الله ያፈሰሰው እንጂ ረድ የሱሐፍ ታድርጎ ማለት ነው። ሌላኛው ደግሞ የቃሩን ታሪክ ነው። ቃሩን ስልጣን የለውም፣ ግን ሀብቱ በጣም ከድንበር ያለፈ ነበር። የተለያዩ ቁሳቁሶችና ሀብቶችን ቁልፎች እንኳን በርካታ ወንዶች ተሰባስበው አንሱ ቢባሉ ለማንሳት የሚያቀታቸው የነበረ ነው። መክፈቻዎቹ ማለት ነው፣ ኖቶቹ ሳይሆን። وآتيناه من الكنوز ما إن مفاتيحه لتنوء بالعصبة أولي القوة تنكر يهونو ወንዶችን የሚያዳግት የሆነ ቁልፉ ብቻ ሀብት ሰጠነው ነበር አለ። ሀብቱን ሲያገኝ እሱ ግን ምን አለ? أوتيته على علم عندي እኔ ዘንድ ባለው እውቀትና ችሎታ በጥበቤና በጥንካራ ታታሪነቴ ነው ለዚህ የበቃሁት እንጂ አላህ ምናምን እያላችሁ ወዲያ አትበሉኛል። አላህ ከወደዳችሁ እንደኔ ሀብቲስታችሁ እኔን ስለወደደን እንዲያደረገኝ ያለ ሙእሚኖችን ሲያንገላታ የነበረ አንድ ጥጋበኛ ሰው ነው ማለት ነው። እነኚህ ሁለት ምሳሌዎች ለተፈቀዱት ሁልጊዜም አንቢያዎች ጋር የሚፋጠጡት የተመቻቸው ሰዎች መሆናቸውን ለማሳየት ነው። እና በምዕራፊቱ መጀመሪያ አካባቢ የምናየው ያው የፊርዓውንን ታሪክ ነው። የፊርዓውን ገናናነትና ጥጋብ ምን ይመስል እንደነበረ። ከዚያ ቀጥሎ የሙሳ ታሪክ እዚህ ምዕራፍ ላይ ከሌላው ለየት ባለመልኩ ከአወላለዳቸው ከጡት አጥባባቸው ጀምሮ እስከ ነብይነት ዘመናቸው ድረስ ያለውን ሁሉ በሰፊው ተተንትኖ እናገኛለን። ሌሎች ምዕራፎች ውስጥ ያልተጠቀሱ ነገሮች ሁሉ ሙሳ ከግብጽ ወደ መዲን ያደረጉት ስደት እዚህ ምዕራፍ ላይ ብቻ ነው የተጠቀሰው። ሙሳ አለይሂ ሰላም አካለ መጠን ሲደርሱና
ጠላቶቻቸውን እያወቁ ሲመጡ ሁሉም ባለመቀበላቸው የተነሳ ፍርዓውን እንዲገደሉ በማዘዙ የተነሳ አገር ለቆ የሄዱበትና ከዛ በኋላም ከአስር ዓመት በኋላ ነብይነትን ያገኙበት ታሪክ ማለት ነው። ከዚህ በኋላ ነው እንግዲህ ወደ ቃሩን ታሪክ የሚያልፈውና መጨረሻው ደግሞ ትክክለኛ መንገድ መያዝ ምን ያህል ለድልና ለስኬት እንደሚያበቃ፣ ጥመት ደግሞ ምን ያህል ለውድቀት እንደሚያበቃ ታታቂና ምዕራፏ ትጠናቀቃለች። ሱረቱ ቀሶስ የታሪኳ ምዕራፍ ተብላ የተጠራችው እነኚህን ድንቅ የሆኑ ታሪኮች ስለምታስተምር ነው። ሱረቱ ሙሳ ተብላም ትጠራለች እቺ ምዕራፍ لانها فصل الله فيها قصة موسى عليه السلام يوم موسى تاريخ تفاعلنا تنتن على ملكو سلا ذقب بعد ما طاسي ميم بتدقاقامي اندا سالفنا الله أعلم بمراده تلك آيات الكتاب المبين نزيد يقلتو عن كد يقلتو متعاف عن كد وجمعتو نتلو عليك من نبأ موسى كموسى تاريخ بانتلاي إنما بلن وفرعون كفرعون تاريخ بالحق بأونته لقوم يؤمنون لم يمنوا وجنوج إن فرعون علا في الأرض فرعون مدر لاي جنوال وجعل أهلها شيعا نواريوتوانم بدن بدن أدرقو كفاق الواتوان يتضعف طائفة منهم كالنسو يهنو بدنو الجن يشبقنان يذبح أبناءهم واندلجو الساتشون ياردال ويستحيي نساءهم سيتو الساتشون دغمو يتوان إنه كان من المفسدين السو كأكسيوش نبرا ونريد ان نمن على الذين استضعفوا بل نزيابه تكونوا طلعي ولتاچن الموال انشالن في الارض بمدر لاي ونجعلهم ائمه مريوچم لنادرگاچو ونجعلهم الوارثين وراثوچم لنادرگاچو انشالن ونمسكن لهم في الارض بمدر ملاي لنامچاچلاچو ونري فرعون وهامان وجنودهما فرعون هامان الناس راويتوچاچونم لناساي منهم كإسرائيلاويان ما كانوا يحذرون يتنققوت ويم يتغلط ينبرون نغرا فاتيمين بتدغاغامي انداسالفنو الله اعلم بمراده من مالت عند فلك الله راسو بتاول نو يناوكو هيك آيات الكتاب المبين انني لانتا يمين نببو اللي نقروج قلت يهونو متعاف اناكت ما جوا يمي الشامع يتجبس بس قرام يعقابا نقر يلي اللبت قلت متعاف አንቀጾቻቸው እነዚህ ነጥሉ عليك من نبأ موسى በአንቀጽ ውስጥ ደግሞ ወይም በመጽሐፍ ውስጥ ከሙሳና ከፍርዓውን ታሪክ እንተርክልሃለን ሐቅን የተላበሰ ሲሆን ውሸት የሌለበት ማለት በሙሳና በፍርዓውን ታሪክ ዙሪያ በሌሎችም ታሪኮች በነብዮችና በንጉሶችም ታሪክ ጭምር በርካታ ውሸቶች ተቀላቅለዋል። ምናልባትም ከውሸቱ ክምችት ማዕከል እውነትን አንጥሮ ማግኘት እስከሚያዳግት ድረስ። ስለዚህ አንድ ዓሊም ይላል ስለ علم التاريخ اكذب العلوم ይላል የትምህርቱ ሁሉ ውሸታም ይላል። ማለት ታማኝ የሆኑ እውነትን ከውሸት የሚያበጥሩ ዘጋቢዎች አይደሉም የሚደግሙ ለራሳቸው ወለታዊ አካሄድ እንድመቻቸው እንደፈለጉ ታሪክ ያልተከተተ ነገር ያናገሩታል። ይሄ ግን ሐቅን ብቻ ነው የሚናገረው ቁርአን بالحق الذي لا يأتيه الباطل من بين يديه ولا من خلفه ከፊት ከኋላ ከግራ ከቀኝ ውሸት ፈጽሞ የማይገባበት
እውነተኛ ነው። በሌላ አያም ስለ ቁርአን ቅሳ ሲናገር ነሕኑ ነቁሱ ዓለይከ አሕሰነ አልቀሰስ፣ ከትረካ ሁሉ እጅግ በጣም ጥሩ የሆነ ቁም ነገር የሚያስተምር እውነትን መሰረት ያደረገ በሆነ መልኩ የፊርዓውንና የሙሳን ታሪክ እናወራልሃለን። ሊቀውሚ ዩእሚኑን፣ አማኝ ለሆኑ ወገኖች። ይህንን ምጥር ምጥር ያለ ታሪክ የሚገለገሉበት አማኞች ብቻ ስለሆኑ ማለት ኢነ ፊርዓውን ዓላ ፊል አርድ፣ ፊርዓውን በምድር ላይ በጣም ገኖ ነበር፣ የበላይ ሆኖ ነበር። ከመግነኑ የተነሳ ንጉሥ ነኝ ማለት አነተውና አምላክ ነኝ ብሎ ራሱን ሰየመ። አና ረቡኩም አልአዕላ፣ ታላቁ አምላካችሁ፣ ታላቁ ሀያል ጌታ እኔው ነኝ። ከኔ ሌላ ምንም አምላክ የለም። ከኔ ሌላ አምላክ የምትል ከሆነ ትታሰራለህ አላቸው ሙሳ። ለኢን እተኸዝተ ኢላሃን ገይሪ ለአጅዐለነከ ሚነ አልመስጁኒን። ወጀዐለ አህለሃ ሺዐን፣ የምድር ነዋሪዎችን የግብፅ ምድር ማለት ነው ቡድን ቡድን አድርጎ ከፋፈላቸው። ከእነሱ መካከል የተወሰኑትን ጭቁን ቡድን ብሎ ሰየማቸው፣ መደብ አደረገ ማለት ነው። የሀብታምና የንጉሱ ወገኖች የተባሉት ትልቁን ደረጃ ይይዛሉ። የመጨረሻውን አኸስ ወይም ዝቅተኛ ደረጃ ደግሞ እስራኤላውያን ይይዙ ነበር። እንደ ፊርዓውን አከፋፈል ማለት ነው፣ በዘር ሐረግና በደማቸው ብቻ። የስተድዒፉ ጣኢፈተን ሚንሁም፣ እንዴት አድርጎ ጨቆናቸው? ቃለ ልሙፈስሩን ኢነሁ ካነ የስተዕሚሉሁም ፊ አኸስ አዕማል፣ ከስራዎች ሁሉ የመጨረሻ ወራዳ የተባለ ነገር ላይ ይጠቀማቸው ነበር። ጉልበታቸውን ይበዘብዛል። ግንባታ ይገነባሉ፣ አዝመራ ያመርታሉ። ባሪያ ሆነው በአጠቃላይ ይሄ ህዝብ በአጠቃላይ ባርነት ታውጆበት፣ በባርነትም ደግሞ የመኖር መብት እንዳይኖራቸው ዩዘብሑ አብናአሁ፣ ወንድ ልጆቻቸውን ያርዳቸዋል፣ ህፃኖችን። ወየስተሕይ ኒሳአሁም፣ ሴቶችን ደግሞ ይተዋቸው ነበር። ይሄ እንዴት ነው? ፊርዓውን ለዚህ በምን ተነሳሳ? ባሮች ብሎ ካወጃቸው መጨፍጨፉን ለምን ፈለገው የሚለው ላይ ሁለት ዘገባ ነው ሙፈሲሮች ዘግቦ የምናገኘው። አንደኛው ያው ከበኒ እስራኤል ዘገባ ጋር የመጣ ነው። ህልም አያሉ ፊርዓው ከቤተ እስራኤል እሳት ተነስቶ የግብፃውያንን ቤት ብቻ መርጦ የሚያቃጥልታል። ቤታቸውን ሲያነደዋል በህልም። በዙሪያው ጠንቋዎችና ድግምተኞች አይጠፉም ነበርና እንደ አዋቂ የሚቆጥራቸው እነሱን ነው። ህልሜን ፍቱልኝ ይላቸዋል። ያንተ ህልምማ ፍቺ፣ ከቤተ እስራኤል የሚወጣ አንድ ልጅ አለ፣ በዚያ ልጅ አማካኝነት ያንተ ንጉሥ ታሪክ ያከትማል፣ ያንተ ህዝብ የበላይነትም ያከትምለታል ማለት ነው። ከቤተ እስራኤል የሚወለድ ገና የሚወለድ አዎ፣ በቃ ከዚህ በኋላ የሚወለዱ ከሆኑ ገና ሳያድግ መፍትሄውን አግኝቸዋለሁ። ማንኛውም የምትጸንስ ሴት ከጸነሰችበት ጊዜ ጀምሮ እስከምትወልድ ድረስ ክትትል ይደረግ። ስትወልድም አዋላጆች ከኛ ወገኖች ብቻ ይሁን፣ ጾታውን ይመልከቱ። ወንድ ከሆነ እዛው ይገሉ። በዚህ ሁኔታ በሺዎች የሚቆጠሩ ህፃናቶችን ጨፈጨፈ። ሴቶችን ደግሞ የቤት አገልጋዮች ሆነው እንዲቀሩ አደረጋቸው። ሽማግሌዎችና ሴቶች ብቻ ተረፉ እንጂ ከታች የሚተካ ወንድ እስከሚጠፋ ድረስ ማለት ነው። እንዲህ በዚህ መልኩ ይጨቁናቸው ነበር። የስተድዒፉ ጣኢፈተን ሚንሁም ዩዘብሑ አብናአሁም ወየስተሕይ ኒሳአሁም እነሁ ካነ ሚነ አልሙፍሲዲን፣ ከአጥፊዎች ነበር እርሱ። ግን አላህ ስብሓነሁ ወተዓላ የወሰነውን ውሳኔ ማንም በዘዴው በብልሃቱ ሊቀለብሰው አይችል። ከቤተ እስራኤል ይወጣል የተባለው ይሄ ሰው። ሌላው ዘገባ ደግሞ በኑ እስራኤል ወደ ግብፅ ከመምጣታቸው በፊት አባታቸው ኢብራሂም ዓለይሂ ሰላም ወደዚህ አካባቢ ለዳዕዋ መጥተው የገጠማቸው ችግር ነበር። ባለቤታቸውን ሳራን በወቅቱ የነበረው ፊርዓውን ለመቀማት የሞከረው ምንም እንኳ በአላህ ተአምር ሳይሳካለት ቢቀርም የዚያን ጊዜ
ኢብራሂም ከተመለሱ በኋላ ከኔ ዝርያ የሚወጣ አንድ ልጅ አለ በዛ ልጅ አማካኝነት የግብጻውያን ገናናነት ያከትማል ብለው ተናግረው ነበርና ይሄን ታሪክ እስራኤላውያን ይቀባበላሉ። ያ ነገር ተነስቶ ግብጻውያን ጆሮ ጠቢላል። ሂዶ ደግሞ ፈርዖን ዘንድ ይደርሳል። አያታቸው እንዲውሏል ይያሉ ተስፋላቸው ተስፋ እንዳይኖራቸው ልጆቻቸው ወጭፍጥፋለባቸው ብሎ ይመረደው በዚህ ሰበብ ነው ይላል። على كل حال اللهم نعلى ونريد ان نمن على الذين استضعفوا بالنجا بتشكون طلعوا ولا تموال مفلق علينا ديا دغوا السو اندالو مالك تايهون مريوچ اندهون ونجعلهم ائمه يمدروام وراثوچ اندهونو نارغاچو عندنا بتام بميغرم هونيتا يا ሁሉ ህፃን በሙሳ ሰበብ ተጨፍጭፎ ሙሳ አለይሂ ሰላም ሲወለዱ ግን በፊርዓውን ቤተ መንግስትና በፊርዓውን በጀት እንክብካቤ ተደርጎላቸው እንዲያድጉ አላህ Subhanahu Wa Ta'ala ሁኔታውን አመቻቸው። ያለው አይቀርምና ላይን ጂ ሀደር ሚን ቀደር ኢላ ጥንቃቄ አላህ ተቀበለው ነገር በፍጹም ሊያድና ይችላል። አላህ ደግሞ ውሳኔውን አስተላልፏል። ወላሁ ጋሊቡን አለ አምሪሂ ወላኪን አክሰረ الناስ ላ ያዕለሙን ونري فرعون وهامان وجنودهما منهم ما كانوا يحذرون فرعون هامان الناس راويتوچن يتغلتنا يتتنققتن نجر لناساياچون فلكالنا موسى عليه السلام تولدوا كتولدوا بحالام فرعون اندياغنياچو بمسغات بساطن ادرغا بحر لا يطالچاچونا ديتو ከዚያ በኋላም ፍርዓውን ቤት ገብተው እንዲያድጉ ሆነ። ይሄንን እንግዲህ በሚከተሉት አያዎች ተንትኖታል። ወአምሐና ኢላ ኡሚ ሙሳ አን አርዲዒ فإذا خفت عليه فألقيه في اليم ولا تخافي ولا تحزني ولا تخافي ولا تحزني رادوا إليك وجاعلوه من المرسلين فانتقطه آل فرعون ليكون لهم عدوا وحزنا إن فرعون وهامان وجنودهما كانوا خاطئين وقالت امرأة فرعون قرة عين لي ولك لا تقتلوه عسى أن ينفعنا أو نتخذه ولدا أو نتخذه ولدا وهم لا يشعرون وأوحينا إلى أم موسى ود موسى أن تم وحي عوربنا رأياتنا وإن أستوسنا أن أرضعيه أدبي وايدوش فإذا خفت عليه بالصليك تدعشنا كفراش دقمو فألقيه في اليم بباهر لا يتعير ولا تخاف مما تخرج ولا تحزني استتكجي انا رادوه اليك ان يرسل ودازي ملاكوتنا وجاعلوه من المرسلين كملكتنيوچم ادراجيوچنا فالتقطه آل فرعون فرعون بيتسبوچم اغنيوت ليكون لهم عدوا وحزنا طلعتنا يتكازي منج ليهونلاچو ان فرعون وهامان وجنودهما فرعون هامان الناس راويتوچاچو كانوا خاطئين ستتنيوچ نبرو وقالت امرأة فرعون لفرعون بالبيت مالت قرة عين لي ولك لنمهن لانت يعني ما ركعتشن نوالك لا تقتلوا استبدلوا ذا عسى ان ينفعنا من الباس لتكمني كجل عبدكو او نتخذه ولدا وان لجاد القل النزو وهم لا يشعرون نفس الدنيا انتو ويعيو من دهنا آية وقتم الأبتراء قريب الله سبحانه وتعالى لموسى الناس لبونا علي عندها الصابة فستسلال إن اللي جيك واللي شوه على أتبيو
ከዚያም ትጋት ካደረብሽ ወደ ባህር ጣይዋላት። መጀመሪያ የሙሳ አወላለልና ከነዚያ የደምጥመኞችና አፍሳሾች እንዴት ሊድኑ እንደቻሉ ገና ሲወለዱ የተባለ ነገር አለ ሙፈስሮች የሚሉት። ያ ምንድነው? ፍርዓውን በኒ እስራኤል በጣም እየጨፈጨፈ ባለበት ሰዓት የሰራተኛ ቁጥር እያጠራቸው መጣ ግብጣውያን። እነኚህ ሰዎች ወንድ ልጆቻቸውን እየጨፈጨፈን ሴቶችን እየተውን የነበሩት ትላልቆች እያረጁና እያለቁ በሄዱ ቁጥር ዛሬ እነሱ እየሰሩት ያለውን የጉልበት ስራ እኛ ልንሰራ ነው። አሁንም ለነሱ አዝኖ አይደለም፣ ከትብዕና የመነጨ አይደለም። ከራሳቸው ጥቅም አኳያ አዩትና ይሄ ነገር ለእኛ አስጊ ነው። ስለዚህ መታረድም ካለባቸው አንድ አመት ይታረዱ፣ አንድ አመት ደግሞ ይቅር። አንድ አመት ሳይታረዱ የቀሩት የንጉሱ ነፃ የወጡ ሰዎች ናቸው ማለት ህይወታቸውን ለማጥፋት ይወጣቸው ይሁኑ አሉና ሐሳብ አቀረቡለት። ይሻለ በማይታረድበት አመት ሃሩን አለይሂ ሰላም ተወለዱ። የሙሳ ታላቅ ወንድም የነበሩት ነብይ በሚታረድበት አመት ግን ሙሳ ተወለደ። ሆኖም የሙሳን እናት አላህ Subhanahu Wa Ta'ala ሸፋት ማጥ ነበር፣ እርግዝናውም አይለይም ነበር። ስለዚህ አልገዛለች ብሎ ለመከታተል ብዙ አመት ሁኔታ አልገጠማቸውም። ስትወልድም ለብቻ ወለደች። ግን ህፃን ልጅ ቤት ውስጥ ካለ ድምጽ አዳምጠው ጦታውን ማየታቸው አይቀርም። የሙሳ እናት በጣም ተጨነቁ። እንግዲህ አጥቢውና በባህር ላይ ጣዩ የሚል ሐሳብ አላህ ቀልቧ ላይ ጣለላት። ለጊዜው አጠባችው። ልጅን እንኳን አጥብቶ ማሳደግ የማይቻልበት ማህበረሰብ ውስጥ ነው ያለችው። ከዚያ በኋላ በሳደን አድርጋ በባህር ውስጥ ጣለችው። ሳጥኑን በገመድ በባህር ዳርቻ ባለ ዛፍ ወይም እንጨት ላይ አሰረችው። ጨለማን ተገን አድርጋ ወይም የሰዎች እግሮች በሚያርፉበት ሰዓት ተሽለክልካ ወደ ባህሩ እየሄደች ታጠባለች። ገመዱን ሳብ አድርጋ በኋላ ደግሞ ለቀቅ አድርጋው ትሄዳለች። እንዲህ ካልሆነ መኖር ስለማይቻል ከዕለታት አንድ ቀን አላህ የፈለገውን ሊሰራ ፈለገና ሊየቅዲ አላሁ አምረን ካነ መፍዑለን ያ ገመድ በስብሶ ወይም ተበጥሶ ሳጥኑ ወደ ባህር መሀል ይሄዳል። ባህሩ ላይ እየተንሻለለ ሄዶ የፍርዓውን ቤተሰቦች ለመዝናናት ባህር ዳርቻ ላይ በነበሩበት ሰዓት ሳጥን ይመጣል ያውጣል። ምንድን ነው ደግሞ ይሄ? እስቲ አምጡት። ሳብ አድርገው ሲያውት ከፍተው የሚያምር ልጅ ህፃን ልጅ ያውጣል። ፍርዓውን ደግሞ መሀን ነበር ይባላል። የፍርዓውን ባለቤት የሆነችው አሲያ አላህን ፈሪ ሙእሚን ናት። ደግሞ የአላህ ፍራ ይገርማል። እዚያው ፍርዓውን ቤት ሆና አላህን ፈሪ ናት። رب ابن لي بيتا من عندك ونجني من فرعون وعمله ونجني من القوم الظالمين انت زد بيتك بالين كفرعون ما كثروا ما دنين تكفنيوچن بدل ادنين يالك دعاء ترك نبر فجاء يان لل صاب ادرغو سياوت الله سبحانه وتعالى عندي طالبت نغرا تودا جنته القيت عليك محبه مني انساچون يايولو يوداچوا كلجنت جمرو فذا بالا يذاو ወደ ቤት ለመግባት ተገደደች ማለት ነው። የፍርዓውን ልጅ ናት ያገኘችው የሚልም ዘገባ አለ። አላህ ነው የሚያውቀው። አልመሂም አላህ فإذا خفت عليه فألقيه باليم ولا تخافي على التفري ولا تحزني مما تكجني من متبقوا وقاية الله أغنت عن مضاعفة من الدروع وعن عالم من الأطم إنا رادوه إليك جمال بو ودانجو ملتنو رادش يطبشت فدك والله كذام عرفوا وجاعلوه من المرسلين كما لكتنيوچ ሆናል ካላህ ባለሟሎችና ነብዩት ማከለ አንዱ ሙሳ ነው ብሎ الله ኢልሃም ሰጣት። فالتقطه آل فرعون فرعون ቤተሰቦች አገኙና ወሰዱት። እነሱ እንዳሰቡት ይበጀናል ብለው ነው። ግን ተጨባጭም ነበር ጸላትና የሐዘን ምንጭ ነበር የሆነባቸው። ስለዚህ ليكون لهم عدوا وحزنا هذه اللام يسميها النحويون لام العاقبة فجرشاو من قونا مال وصلوا اتشو فرعون هامان الناتراويت وچاتشو يسرائيلاويانن هتعانات بمجخشفاتشو
ይሄ ልጅ እንዳያልክ ለማድረግ በመሞከራቸው የተሳሳቱ ነበሩ። ان فرعون وهامان وجنودهما كانوا خاطئين يجيك دي فرعون ايو مكدل على البدا لا من تلوت كثرا الى ويان قوانا ضمن النوك عمل ايدا لم ايه نو مريض ولكو يتقين يلجنو ان يدقمو لجي لنم من الباتم كاسات دقنو يعين ما رفعي هون النال ወይም ልጃችን ነው ብለን እናውጀዋለን አሉ። ጉዲ ፈታ የሚባል ነገር አለ። ጃሂልያው ይፈቅደዋል፣ እስላም ነው እንጂ የማይፈቅደው። ያልወደድከው ልጅ ብለህ እንደ ልጅ መብት መስጠት እስላም አይፈቅደው። ادعوهم لآبائهم هو أقسط لكم عند الله فإن لم تعلموا آباءهم فإخوانكم في الدين ومواليكم አባቶቻችሁ ይጠሩ ይላልና لا تقتلوه ولك يا فرعون بالبيت عسى أن ينفع قرة عين لي ولك لأن أنت من عين ما رفع ولك. في حديث ابن عباس الذي اخرجه النسائي من الى اما لك فنعم واما لي فلا او من البعض لا انت اين ما ربي اليوم يشرا لاني غير ايدلم اندالوم للصاون لا تلصوا صاحون كم الصام منجنا يجنب درجه بينك الله سبحانه وتعالى جنون بالقران يا وردت يا مكاشف كم يناس درت هناك وهم لا يشعرون ይህም ጉዳይ ሲወያዩና ሲነጋገሩ ስለ ሙሳ ማንነት አላህ ወደፊት ምን ስላዘጋጀላቸው አንዳችም የሚያውቁት ነገር አልነበራቸውም። بل جعلهم الله كتارا لنفاذ قدره يوصلون لمعصم فكانوا አድርጎ የተገለገለባቸው رب العالمين የፈለገው ነገር በፈለገው ነገር ላይ መሰከር ማግራት አይስካነውም እና ማለት واصبح فؤاد فارغا إن كادت لتبدي به لولا أن ربطنا على قلبها لتكون من المؤمنين وقالت لأخته قصيه فبصرت به عن جنب وهم لا يشعرون وحرمنا عليه المراضع من قبل فقالت هل أدلكم على أهل بيت يكفلونه لكم وهم له ناصحون فرددناه إلى أمه كي تقر عينها ولا تحزن ولتعلم أن وعد الله حق ولكن أكثرهم لا يعلمون وأصبح فؤاد أم موسى فارغا يا موسى الناس لبوا يترابك وتهونات كثير قلت معلم إن كادت لتبدي به رصوا بقلت لتنقر هك أربع نبر لجي تتصفي بلا لولا أن ربطنا على قلبها ربنا علي بأننا صرف نوره بأننا تنكرات نوره مالك لتكون من المؤمنين كمؤمن أنته أنزلت وقالت لأخته أهدم مالك لموسى أهد عليه السلام قصي كتاتا يسديا فبصرت به عن جنوب كركة هنا أيتشو يا موسى أهد وهم لا يشعرون نسوا ما يوقعونه بعد لونيتا وحرمنا عليه المراضع اذبوتن هدو بسلاي ارما درجناچو من قبل كموسى الناس بس فقالت هل ادلكم على اهل بيتي يكفلونه لكم تنكبات بوتي يمياتدغواچو بيتسوچن لاملكتاچون قالت وهم له ناصحون نرسل رسو تامانيوچ هونو يمينكباكوت تقرقاريوچ هونو فرددناه الى امه كي تقر عينها ودنا ثم لتنا عينها عند الترغاغا فويتا عند الطاجل ولا تحزن عند الطاجل عند تفكر ولتعلم ان وعد الله حق يا الله قال دون مهونهم عند التوق ولكن اكثرهم لا يعلمون ابذهن وجهاتهم اياكم من جه دي موسى الناس دجاتهم በባህሩ ላይ ሳጥን ውስጥ ነው ያለው በገመድ ሳብ ያደረጉ ነው የሚያጠቡትና ልጅ እዛ ነው ብለው ለማጥባት ተደብቀው እየተሽለኮለኩ ወደ
ባህሩ አጠጋ ሲሉ ገመዱ ተበጥሷል፣ ታጥሙ በአካባቢው የለም። ትዕግስታቸው ተሟጠጠ፣ ምድር ጠበበቻቸው፣ ተጨመረ። ልጅ እንዳላቸው ማህበረሰቡ አያውቅም። ያውቅ ኖሮ ያርድባቸዋል። ለማን ነው የሚነገረው? ለማን ነው የሚያመለክቱት? ግን ሰው ትዕግስቱ ሲሟጠጥ መለፍለፉ አይቀርም። የመጣ ይምጣ ብሎ ጮኸው ልጅ ጠፋኝ ብሎ ለመናገር ተቃረቡ አለዋ። ኢንካደት ለቱብዲ ቢ ግን አላህ ስብሐነሁ ወተዓላ ልቦናቸውን በኢማን ጠንከር አደረገላቸው። ከሙእሚኖች እንደሆኑ ስለወሰነና ስለፈለገ ማለት ነው። እንደማንም ተጽናንተው የሆዳቸውን በሆዳቸው ይዘው ለመጠየቅ ወይም ለመከታተል ያለው አማራጭ ህፃን ልጃቸውን መጠቀም። የሙሳ ታላቅ እህት መርየም የምትባል ነበረች። እሷን እስቲ ተከታተይ አሉ። በየመንደሩን ብትገባ ምን ፈልጋ መጣች ብሎ ሰው ላይ ይታዘባል ይችላል፣ ህፃን ስለሆነ። ቁሲህ ያሉ እየተከታተለች ሄደችና በርቀት ስትመለከት ያን ሳጥን የፊርዓውን ቤተሰቦች ከፍተውት በእጃቸው እንደገባ አወቀች። ተበሰረት ቢሂ ዐን ጁኑብን ወሁም ላ የሽዑሩን፣ እነሱ ግን አያውቁም የሙሳ እህል መሆኗል። ከዛ በኋላ ይገሉት ነው ወይስ ምን ሊያረጉት ነው እያለች እየተመለከተች ጉዳዩ ወደ ሌላ ተቀይሮ አገኘችው። ልጁን አትግደሉት ብላ ሴትዮይቱ ጠይቃለች። ላ ተቅትሉሁ ዐሳ አን የንፈዐና፣ ለእሷው ሲል ደግሞ መግደሉን ትቷል ፊርዓውን። ስለዚህ አጥቢ ነው የሚፈለገዋል። ማን ያጥባውና ያሳድገው? ሞግዚት ፈልጉ ተብሎ ሀገር ይታስተድሏል። ያቺ ትመጣለች ጡቷን ጠጋ ስታረግ አይወስድም። وحرمنا عليه المراضع من قبل ليلانيوات مزالك هون ما يقبل بتام تشكروا ياله يا موسى عليه السلام تزوج اغابلا ايه اللي دي يطبولاتو بيتسبوچين يلا ملكتو يا هل ادلكم على اهل بيتي يقبلونه لكم اندومكم يطبوت تامن هونو نو ستل تقراطروا الناس كيف عرفت نصحهم ለሁም ለእሱ ታማኝ እንደሚሆኑ በምን አወቅሽ ደግሞ አንቺ ሲሏል፣ አይ የንጉሥ ልጅ ነው ከተባለ መቼም ማንም ሰው ወደኋላ አይልም አንድ ነገር ለማግኘት አለ። ኑስሕሁም ለሁ ወሸፈቀትሁም ዐለይህ ረግበትሁም ፊ ብኡረት ልመሊክ ወረጃኡ መንፈዓትህ። ለቀጧት እሷንና ፍለጋውን ቀጠሉ። ለማንኛውም ግን እች ልጅ የምትለው ቢሞከር ሳ ተባለና የሙሳ እናት ተጠርተው አንድ ልጅ ተገኝቷል ጡትም ያጠባው ሴት ጠፍቷል፣ ምናልባት ያንቺን ጡት ከተቀበለ እስቲ ነይና ሞክሪ ያለ። አሁንም ደስታው በጣም ነው እንትን የሚለው ሰብሩም ያሳጣው። ግን ብለው ሳይመስሉ ገቡና ልጁን አንስተው ወደ ጡታቸው ሲያቀርቡት ለቀም አድርጎ መጥባት ጀመረ። አሁን በጣም ደስ አላቸው። ይቺ ሴትዮ የፊርዓውን ባለቤትና ያው በዙሪያው የነበሩት ሁሉ ደስ አላቸው። ምን አለቻቸው? በይ እንግዲህ እዚህ ተቀመጭና ይሄን ልጅ አጥቢ፣ የምትፈልጊውን ነገር ሁሉ እናሟላልሻለን። ኧረ እኔ እዚህ መቀመጥማ አይመቸኝም፣ ምክንያቱም ልጅ አለኝ ባል አለኝ እኮ ባለትዳር ነኝ። ዳቅምቲ አይደለም እዚህ ተቀመጭ ብላ በፍጹም አልቀመጥም። ከፈለጋችሁ ልጁን ይዤ ሄጄ እዛው አጠባላችኋለሁ፣ ትእዛዛችሁን አልነቅፍም ማለት ነው። እሺ ይዘሹ ሂጂ አሏት። ከቤተ መንግስትም ከሚኒስትሮችም ከሁሉም እንግዲህ ሀዲያ ወደ ሙሳ ቤት መጉረፍ ጀመረ። እወደድ ባይ እንግዲህ ሽር ጉድ የሚል አይጠፋም። ፈረደድናሁ ኢላ ኡሚሂ ከይ ተቀረ ዐይኑሃ ወላ ተሕዘነ፣ ወደ እናቱ መለስነው ዐይኗ እንድትረጋጋ እንዳትቃብልና እንዳታዝንም ረግታ ልጇን እንድታሳድገው ቤቷ መለስንላት። ወሊተዕለመ አነ ወዕደ ላሂ ሐቅ፣ የአላህ ቃልም እውነት መሆኑን እንድታውቅ ነዋል። ወላኪነ አክሰረሁም ላ ያዕለሙን፣ ነገር ግን ከሰዎች አብዛኛዎቹ አያውቁም። የአላህ ቃል እንዴት እውነት እንደሚሆንና እንዴት እንደሚፈጸም አይገባቸው። አላህ ቃል ገብቶላት ነበር፣ ወላ ተኻፊ ወላ ተሕዘኒ ኢና ራዱሁ ኢለይክ ተብላለች።
አስፍሪ አስደኝ እኛ ወደ አንቺን መልሰዋለን ተብሏት አለሷ በኩል ያ ቃሉን መሆኑን አየት ምክንያቱም ሰዎች አይገባቸውም ገይብ ሲሆን ብቻ ነው የሚገባቸው እንደውም አንዳንድ ጊዜ አላህ Subhanahu Wa Ta'ala ወደፊት ይሆናል ያለውን ነገር ጎጂ መስሎ ሊታየን ይችላል ግን መጨረሻ ውስጥ ላይ የሚበጅ ወአታ እንተክረሁ شيئا وهو خير لكم አንድ ነገር ልትጠሉት ትችላላችሁ ግን ለእናንተ የተሻለው እሱ ሊሆን ይችላል ብሎ እንደሚናገረው ማለት ነው ولما بلغ أشده واستوى آتيناه حكما وعلما وكذلك نجزي المحسنين ودخل المدينة على حين غفلة من أهلها فوجد فيها رجلين يقتتلان هذا من شيعته وهذا من عدوه فاستغاثه الذي من شيعته على الذي من عدوه فوكزه موسى فقضى عليه قال هذا من عمل الشيطان إنه عدو مضل مبين قال رب إني ظلمت نفسي فاغفر لي فغفر له إنه هو الغفور الرحيم قال رب بما أنعمت علي فلن أكون ظهيرا للمجرمين ولما بلغ أشده تنكاري درجة يدرس كده وإن أكال نتن يدرس كده واستوى ستكاكر وإن ستنا كده آتيناه حكما وعلما ጥበብና እውቀትን ሰጠን ወከዛሊከ ነጅዚ ልሙሕሲኒን እንዲህ በዚህ መልኩም በጎ ሰሪዎችን እንመነዳቸዋለን ወደኸለ ልመዲነተ ከተማዋም ገባ አላ ሒን ገፍለትን ምን አህሊሃ ነዋሪዎቿ በተዘናጉበት ወቅት ፈወጀደ ፊሃ ረጁለይን የቅተትላን ሁለት ሰዎችን ሲዋጉ ወይም ሲደባደቡ አገኛቸው هذا من شيعته يهنيو كتاچو جماعه نو كموسى مالو وهذا من عدوه يهنيو دغو كتلاطات فاستغاثه الذي من شيعته على الذي من عدوه كزمدوچاچو ويم كغوساوچاچو يهونو بطلاطاتچو لاي طلاطاتچو بنبرو سويه لاي ارداتا طيقاچو فوكذه موسى موسى بوكس مذبوط مال فقضى عليه واستنبذ وإن قدلوا قال هذا من عمل الشيطان إيه كشيطان سرانور إنه عدو مضل مبين رسول ثلاثنو عهتا تاجنو قلت يوضع قال رب إني ظلمت نفسي جتايهوي إني راسين بدي اللوين فاغفر لي مهرت على الكبين يعدون نلمن فغفر له الله مغيرة على الرجلة إنه هو الغفور الرحيم إنه مرسو مهرة خفي أذان إنه النار قال رب بما أنعمت علي بني لا إبوى لكولته فلن أكون ظهيرا للمجرمين لأرى من يوجه من تثم أكار له ننبلهم كالبب موسى عليه السلام نقري موسى ففرعون بجد جانبه الله هذا الرجل አድገውም ተነከሩ በረቱ ትልቅ ሰው ሆኑ የፍርዓውን ልጅ ተብለው ነበር የሚጠሩት የፍርዓውን ልጅ መባሉ ቀርቶ የፍርዓውን ልጅ እንዳልሆኑ ማወቁ ያው በእናታቸው እጅ ስላደጉ ፍርዓውንና ወገኖቹም ካፊሮች ናቸው ተጨማሪም የአላህ ጠላቶች ከመሆናቸውም በላይ ደግሞ የበኒ እስራኤል ጠላት መሆናቸውን ስላወቁ አንዳንድ የሚፈጸመውን ደባ መቃወም ጀመሩ። በዚህም ታወቁሳቸው እንደውም ከከተማ ወጥተው ገጠር አካባቢ ይኖሩ ነበር ወደኸለ المدينه ተሚለው በረፍት ሰዓት ወይም በጠራራ ሰዓት ሰዎች በየቤቶቻቸው በሚያርፉበት ሰዓት ነው ከተማ የገቡት የነበረው ይላሉ አይደለም ፍርዓውን ወደ ውጭ ሲወጣ መውቂ መካታ ህዝብ ያጅበዋል ከ
ከሚያጅበው መሐከል እሳቸውም አብረው ይወጡ ነበር። ለፍርዓውን ልጅ የሚለው ስም ስላልተነሳ እሳቸውም የራሳቸው ሆነ የሚያጅባቸው ጀማዓለ ወጡ። ከዛ የቆዩበት ቆይተው ወደ ከተማ ተመለሱ ነው። ودخل المدينه على حين غفله من اهلها يكتموا سوج بتزناقوا بالساعات برفق ساعاتهم جبوا. قال ابن عباس كان ذلك نصف النهار جماش قلاي كل قلاي لبرها اگر سوج منقطعت بتاعهم بيتشكروا مكتو هايلنيا سلوونه ما بذان ساعات جبوا سيجبوا للسوج يتبادبا عند اسرائيلوي نو عندنيو دغو غمطاوي ጠባቸው ሙፈሲሮች እንደሚሉት የተጋጩት እንጨት ተሸክመን ሂድ ምግብ ማብሰያ ብሎ ያስገድደዋል። አልችለውም ማቅሜ አይደለም ይከብደኛል ተሸከም አልችልም እዚህ መሐከል ተጣልተው እየገረፈው ነው ይሄኛ። በግምጣዊ ላይ መልስ መስጠት አይቻልም የዛን ጊዜ ንጉሥ አይከፈት ሰማይ አይታረት ይላል ሀበሻ። የዛ አይነት ነገር ነው። ሙሳ ዓለይሂ ሰላም ሲመጡ በቃ ሙሳ መጣ እስቲ ባክን እርዳኝ እሳቸውን እርዳታ እየጠየቀው አንድ የንጉሥ ልጅ ተብሎ ይታወቁት ለነበረ ሰውየው ሊሸሽ ይችላል የሚል ነው። ሌላው ደግሞ ጉልበታቸውም ጠንካራ ነበሩ መገላገል አይሳናቸው። فاستغاثه الذي من شيعته على الذي من عدوه ተው እንጂ ምን አርግ ትለዋለህ ሰውየውን ልቀቀው እንጂ ብለው ነካት ያረጉት ፈርዶበት ነበርና ሲራ ለቀኑ ደርሷል። እንዲህ ተበብ ይቀው ይበቃል ቀኑ የደረሰ ነው። ሰውየው ሞተ። ሙሳ አለይሂ ሰላም ግን መግደል አስበው ማልነበረም ለመገላገል ያህል ያደረጉት ሙከራ ነበር። እዚህ ጊዜ ጥፋት እንዳጠፉ ተሰማቸው ወንጀል እንደሰሩ ነፍስ እንደገደሉ ተሰማቸውና ሃዛ ሚን አመል الشيطان ايه الشيطان ስራ ነው ማድረግ አይገባኝም ነበር። ምክንያቱም እንግዲህ ሸይጣን የሰው ልጅ ጠላቱ ነው አሳሳች ነው ይወጣለት ጠላት ነውና እሱ ነው ያሳሳተኝ እንጂ ማድረግ የማይገባኝ ነገር ነበርአሉና ወደ አላህ Subhanahu Wa Ta'ala እጃቸውን ዘርግተው ኢኒ ዘለምቱ ነፍሲ ጌታዬ ሆይ እኔ ነፍሴን በድያለሁኝ ማድረግ የማይገባኝን በመስማቴ ፈግፍሪ ምህረት አድርግልኝ ብለው አላህን ለመኑ። አላህም መግፊራውን አደረገላቸው። ምክንያቱም እሱ ምህረተ ሰፊ አዛኝ የሆነ ጌታ ነውና ይህን ስህተት ማለፍ አይከብደው። ከዚያ በኋላ ለአላህ አንድ ቃል ገቡ። ከዛሬ ጀምሮ በሰጠኸኝ ኒዕማ ጤንነት ጉልበት አቅም ሰጠኸኛል ጥበብና እውቀት ሰጠኸኛልና ከግፈኞች ጋር ተሰልፌ አታገኘኝም ከተገደሉ ሰዎች ጋር ሁልጊዜ እሰለፋለሁ። ربي بما انعمت علي فلن اكون ظهيرا للمجرمين ለሙጅሪሞች አጋር አልሆንም ብለው ለአላህ Subhanahu Wa Ta'ala فأصبحت المدينة خائفا يترقب فإذا الذي استنصره بالأمس يستصرخه قال له موسى إنك لغوي مبين فلما أن أراد أن يبطش بالذي هو عدو لهما قال يا موسى أتريد أن تقتلني كما قتلت نفسا بالأمس إن تريد إلا أن تكون جبارا في الأرض وما تريد أن تكون من المصلحين فأصبح في المدينة خائفا بكتما يتم مست بتقاتست هنا وعدروا يترقب إي تتبابكوا من اندميكت مع التوم على النار فإذا الذي استنصره بالأمس وداؤنوا ትላንትና እርዳታ ጠይቋቸው የነበረው ሰውዬ يستصرخه ዛሬም እርዳታ ይጠይቃቸዋል። قال له موسى موسى ለዚያ ሰው አሉት انك لغوي مبين انت ግልጽ የሆንክ ጠማማ ነህ ለካሉ። فلما ان اراد ان يبطش بالذي هو عدو لهما ለሁለታቸውም
ጠላት የሆነውን ሰው ሊቀጡ ሲፈልጉ ጊዜ قال يا موسى انت موسى هوي اتريد ان تقتلني كما قتلت نفسا بالامس بتلانتناو قلت نفس انداطفاو انت جدلكو كله زاري دغمو انينو مجدلتش الله اندي انت تريد الا ان تكون جبارا في الارض انت بمدير لاي امباغنن مهون انجي ديلا نغر اتفلك وما تريد ان تكون من المصلحين كم يستكاكلوت ويم كم يستارقوت سوج لمهون فتصمو اتشام مالاج لانت باسالفنو درس نبي الله موسى عليه السلام باغاطامي ሁለት ሰዎች ተጣልተው አንዱ ወገናቸው የሆነ ሌላኛው ደግሞ ከጠላታቸው ሆኖ የነበረ ሰው ወገናቸው የነበረው እርዳታ ሲጠይቃቸው ለመገላገል በገቡበት ሁኔታ ያ ሰው እጃቸው ላይ ጠፍቶ እንደነበረና አላህ Subhanahu Wa Ta'ala መግፊራ እንዲያደርግላቸው ዱዓ አድርገው እንደተጠናቀቀ ተነጋግረናል። ይህ ድርጊታቸው ከአላህ በኩል መግፊራ ቢያገኝም ረቢ እኒ ظለምቱ ነፍሲ ፈግፊርሊ ፈገፈረ ለህ ባለው መሰረት አላህ መግፊራ ቢያደርግላቸውም ፊርዓውንና ወገኖቹ ግን የሚያልፉት ስህተት አልነበረ። ችግሩ ግን ማን ነው የገደለው የሚለውን ለማወቅ አልቻሉም። ከዚያም ክትትል ያደርጋሉ። ሙሳም ዓለይሂ ሰላም በስጋት ውስጥ ሆነው አደሩ። እነሱም ጣታቸውን የሚቀስሩት ወደ በኒ እስራኤል በተለይም ወደ ሙሳ ነበር። እስራኤላውያኑ በደል ስላለባቸው አንዳንዴ አጋጣሚ ሲያጋጥማቸው ወደ ኋላ አይመለሱም። በተለይም ደግሞ የፈርዖንን ድርጊት እየተቃወመና ተቃውሞ እያሰማ ያለው ሙሳ ወንቶ የሚታይ ሰው ነው ብለው ጣታቸውን ወደ ስታቸው መቀሰር ስለማይቀር فأصبح في المدينة خائفا لتقات استهنا وعدتروا نبي الله موسى عليه السلام أنني سووك السنة يقدلوا بلو يكتاتلوا نيهون إيالوا مالما فإذا الذي استنصره بالأمس يستصرفه سويه سلامتنا بإسرائيل بقبس آيو لا إرداتان أيقوا عشي نبرو بما قستو دغمو ليلة قبس آيو قادت عالتو تيتكاتك درسان የትላንትናውን እየሰጉ ዛሬ ሌላ ገጠማቸው። يستصرخه እርዳታ ይጠይቃቸዋል። በቃ ይሄ ሰው ጠቅጣቃ ነው። ጠቦችን የሚያነሳው እሱ ራሱ ነው። ካቁም በላይ የማይችለውን እየተጣላ ለምን አርፎ አይቀመጥም ብለው ሊቆጡት ፈለጉና انك لغوي مبين በቃ አንተ ራስህ ጠማማ ነህ ማለት ነው። ሁልጊዜም ሰው ጋር ተጣላለህ እንዴ አንተ ብለው ሲቆጡት ሰውየው ሙሳ ዛሬ ደግሞ ለኔ ነው መሰለ ተዘጋጀው ብሎ ገመተ። እሳቸው የፈለጉት ያንን ሰው ሊገላግሉትና ጣልቃ ሊገቡ ነበር። ያን እየደበደቡ ያለውን ሊመክቱለት ማለት ነው ሊቀጡት ነበር የፈለጉት። فلما ان اراد ان يبطش بالذي هو عدو لهما يغارا طلاتاቸው የነበረውን ሊቀጡ ሙሳ አለይሂ ሰላም ሲፈልጉ ጊዜ ለሱ የመጡ መስሎት አንተ ሙሳ ሆይ ትላንትና ሰው ገደልክ ዛሬ ደግሞ እኔኑ ልገልፈልከው ያ የትላንትናው ሰው በማን እጅ እንደሞተ አላወቁም ነበር በኑ እስራኤል ማን ነው ግብጦች ማለት ነው ጥቆች አላወቁም ነበር ይሄ ሰው ግን በቀላሉ ማን እንደሆነ አጋለጠ ትላንት ሰው ገለ ዛሬ ደግሞ እኔን ለመግደል ትፈልጋለህ ሆይ ያንተ አላማ ለካ አሁን ታወቃላች በደልን እቃወማለሁ ዙልምን እቃወማለሁ ስላለ ራስህም ሌላ አንባገነን መሆን ነው የምትፈልገው ان تريد الا ان تكون جبارا في الارض وما تريد ان تكون من المصلحين تقتل من تشاء وتضرب من تشاء وتستبد في الارض فلكهم مجدل فلكهم مدبدب مدل لاي ደሞ ገናና ሆነ መታየትን ነው የምትፈልገው እንጂ اصلاح አይደለም የምትፈልገው አለዛማ ማስታረቅ ብትፈልግ ኖሮ በመሐከላችን ገብተህ ነበር የምታስታርቀው እንጂ ለመምታት አታቃጣም ነበር አላችሁ። ሙሳ አለይሂ ሰላም
የትላንትናውም ድንጋጤ ውስጣቸው ነበር። ተበድሎ ሲያውት አልቻሉም፣ ሁሉም ማየት አይችሉም ነበርና ሙሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ተውትና መለሳል። ግን እዚህ ላይ የሚገርመው ነገር ምንድን ነው? ያ ማህበረሰብ አስተሳሰቡ ተገላቢጦሽ ከመሆኑ የተነሳ ሁሉም ከመብዛቱ የተነሳ በደልም መከላከል አምባገነን ያስብላል። ሙሳ አለይሂ ሰላም ዙልምን ነው ላኪን ፍጥራቸው ተበላሽቷል። ተበለደት الفطره فاستمر الناس الذل والتساغ طمعوا على ظلم سنت شيء زوچن በተለይም ደግሞ ወንጀል ሰርተው ያቃሉ ተብሎ ማይታሰበው ጻናት የጨፈጨፈው ፈርዖንና ተከታዮቹ ጀባር ሳይባሉ ሙሳ አለይሂ ሰላም ለመገላገል በገቡት ድንገተኛ ክስተት ጀባር መሆን ተፈልጋለ ተብለው ተኮነኑ። ለዛውም ደግሞ በወገናቸውና በዘመዳቸው ማለት ሙሳ አለይሂ ሰላም አሁን ትጋታቸው እየጨመረ መጣ። وجاء رجل من أقصى المدينة يسعى قال يا موسى إن الملأ يأتمرون بك ليقتلوك فاخرج إني لك من الناصحين فخرج منها خائفا يترقب قال رب نجني من القوم الظالمين. كيف وصل الخبر الى فرعون وريو فرعون زند انديت لدرس تعالى موسى نو يجدلو يتلانتناون ميلو لميلو ياو بترطاري نو قدم اندتبالو ሁለተኛው ደግሞ ምክንያት ምንድነው እስራኤላውያንም ራሳቸው አንድ ዛሊም በነሱ በኩል ጥቃት ተፈጥሞበት ያው ውስጥ ለውስጥ ይሸፋሸኩ ነበርና እሳቸው ዘንድ የነበረው ወሬ ወደ ግብጻውያን ለማለፍ ችሏልና ወደ ፈርዖን ሄደው ነው ጀሊል እንደሚሉት እነ በኒ እስራኤል قد قتلوا رجلا من آل فرعون እስራኤላውያን ከፈርዖን ቤተሰቦች መካከል አንድ ሰው ገለዋልና فخذ لنا بحقنا ولا ترخص له حقአችንን ያዝልን ነገሩን ቀለል አድርገህ አትመልከተው ሲላቸው قال ابغوني قاتله ማክረ ባነው ገዳውን አምጡልኝ ምስክርም አምጡ የነገር ካልተጣራ በስተቀር እንዴት ይሆናል ይያለ የሚፈልገውን ነገር የበለተ መረጃ ለማጠናከር ሙከራውን ጀመረ። ሁለተኛው አጋጣሚ እንደው በነጻ የተገኘች ማስረጃ ነበረች። አትሪዱ አንተቅቱለኒ كما قتلت نفسا بالامس يميلوا على له ከዛ እንግዲህ ምን ሆነ ወሬው ፈርዖን ዘንድ ደርሶ ፈርዖንና መኳንንቶቹ ተሰባስበው ውይይት ጀመሩ። እንዴት እናገኘው ይፈለግ ይያል ይቀጣ እዚያው አብሯቸው ከነበሩ ሰዎች መካከል የፈርዖን ደጋፊ ከሆኑት ማለት ነው ሙሳን ደግሞ ጥሩ ሰው መሆናቸውን ያምን ነበርና መዳን አለበት የሰው መቀጣት የለበትም ብሎ አቋም ያዘ። ይሄንን ነው በሚቀጥሉት አያዎች አላህ Subhanahu Wa Ta'ala የገለጠልን። وجاء رجل من اقصى المدينه ككتما ركبوتا عند سو متى يسعى يدتغته قال يا موسى انت موسى هوي ان الملأ ياتمرون بك مقامنتوچو بانت گداي يتماكرون يالوت ليقتلوك ليجلوه نو لليلام سايهون فخرج هذي هاجر وضع علات اني لك من الناصحين اني لانت كمي قرقروت عند نيا فخرج منها خائفا ككتمايتو بسغات توتو وطو يترقبوا يتتبابقوا غراقن درسوبني ويال قال رب نجني من القوم الظالمين يتاي هوي غفنيا كونوت وجنوچم ادمن بلو دعاء درغو مال ايه رجل ما نو من الباتن مؤمن وعلو فرعون اللي هون يشلال يمين ملامت عليه ماننتون بتككل قران አልገለጠን ግን ጥሩ አሳቢ ለሙሳ ተቆርቋሪ ቅን ሰው ነበር ከስብሰባው መሐከል ተነስቶ በፍጥነት ስብሰባው ተጠናቀቀው ሙሳ ቤትም ቦታ ይያዝ ከተያዘ በኋላ ይገደል በሚል ብይን ነው። ከዛ መሐከል ተነስቶ አቋራጭ መንገድን ተጠቅሞ የነበሩበት ቦታ በዛ ግብጻዊ ሰው አማካኝነት ታውቆ ስለነበረ ወደ አቅጣጫው ገሰገሰ።
ፈላጊዎቹ ከመድረሳቸው በፊት ይሄ ሰው ደረሰ። የሳ ማለት እየሮጠ እየገሰገሰ በፍጥነት ማለት ነው። ሙሳ ሆይ መኳንንቶቹ ታላላቆቹ ሰዎች የፈርዖን መማክርቶቹ ባንተ ላይ አድማ ያደረጉ ነው ያሉት። አንተ ተይዘህ መገደል አለብህ ተብሎ እየተፈለክ ነው ያለው። ليقتلوك لما ترم لمنم አይደለም ለማጣራትም አይደለም በቃ ወሳኔው ታውቋል። فخرج على تموت እኔ ላንተ ተቆርቁሬ ነው እንዲህም ለሲላቸው ሙሳ አለይሂ ሰላም ፍታቸው ያለው አማራጭ ከአካባቢው መውጣት ብቻ ነበር። فخرج منها خائفا ففرحت توتو ከአካባቢው ወጥዋል። የተረከቡ ምንድነው ግራቀን እየተመለከቱ ይሄንን ይፈልግ ይሆን እነኚህን የሚከታተሉት ማን ይሆን ሰው መጣ አልመጣ في خوف وقلق በስጋት ውስጥ ነበሩ። ግን ይፈልገ ስጋት ቢኖር ከአላህ Subhanahu Wa Ta'ala ጋር የተዋወቀ ሰው የጌታን በር መቆርቆሩ ለሱ ቅርብ ነውና قال ربنا اجني من القوم الظالمين ከበደለኞቹ ሰዎችም አድነኛሉና ጉዟቸውን ቀጠሉ። ወዴት መጓዝ እንዳለባቸው አያውቁ ስንቅ የላቸው ሌላ ቀርቶ ጫማ የላቸው በግራቸው ረጅም መንገድ ሄደው ደግሞ አያውቁም። ቤተ መንግስት ውስጥ ነው ያደጉት ወይም በፈርዖን እንክብካቤ ነው። ከትልቁ ቦታ ወደ ዝቅተኛው የኑሮ ደረጃ ያመልጡ ነው ህይወትን ለማትረፍ ከመሞት መሰንበት ብለው ማለት ነው።